This special presentation is brought to you by ET Audio Books. ይህ በኢቲ አውዲዮ ቡክስ ተዘጋጅቶ የሚቀርብላችሁ ልዩ ዝግጅት ነው። በዚህ ዝግጅት በአንባቢያን ዘንድ ታላቅ አድናቆትን ያተረፈው ኦሮማይ የተሰኘው መጽሐፍ በትረካ መልክ ይዞላችሁ ሲቀርብ በታላቅ ደስታ ነው። ይህ መጽሐፍ በባሉ ግርማ የተጻፈ ሲሆን በትረካ መልክ በቴዎድሮስ ሚሊዮንና በፀሐይ ወልደ ስላሴ የቀረበ ነው። የዚህን ታላቅ ሰው መጽሐፍ በካሴት ወይም በሲዲ ኦሪጂናል ቅጂ ለመግዛት ወይም ለማካፈል ለምትፈልጉ በሙሉ በኢሜይል አድሬስ tmillion@millioninc.com ወይም በጥቅሉ tmillion@millioninc.com ጠይቁ። አሁን ወደ ዝግጅቱ። ኦሮማይ ክብላንድ ይህ የጸጋዬ ኃይለ ማርያም ቁንጽል ታሪክ ነው። ጸጋዬ ኃይለ ማርያም ማን ነው? አትቸኩል። በዚህ ዓለም ምንም ያስቸኩል ነገር አለ? ባይቸኩልም ህይወት ራስዋ አጭር ናት። ታሪኩን ራስህ ትደርስባታለህ። በራስህ ቋንቋና አስተሳሰብ፣ ስሜትና እይታ፣ ድርጊትና ዝምታ ጸጋዬ ራሱ ታሪኩን ይገልጽልሃል። እሺ እሱ ሲሆን ይህንም ነግራችሁ ነው ማነኝ? ግድ የለም የተለየ ስምና መልክ ጊዜና ስፍራ የለኝም። እኔ ነኝ ማለት ይበቃል። ነበርኩ፣ አለሁ፣ ኖራለሁ። ጸጋዬ ውሱን ተራሟች ስለሆነ በሁሉም ጊዜና ቦታ የመገኘት ችሎታ የለውም። ስለዚህ እሱ በማይገኝበት ጊዜና ስፍራ አንዳንዴ ይበቅላለሁ። ማን ይሆን ብለህ አትመራመር። ጠቃሚ አይደለም። ግን የሰው ጭንቀት ማየት አልወድም። ከመጨነቅ ልንገርህ ደራሲው ነኝ። ጸጋዬ ከራሱ ይበልጣው ቆዋል ነው። የእግዚአብሔር በግ ነው። በህይወት የሚያየውን ነገር ሁሉ ይወዳል። ውዴታው ብዙውን ጊዜ ካቅሙ በላይ ሆነበታል። በዓለም ላይ ለሚያየው ውበት ሁሉ ልቡ በቂ ቦታ ስለሌለው የሚጨነቅ ግን ተራሟች የሆነ ፍጡር ነው። እንዲያውም በቅርብ ካወቁት ሞኝ ነው። ግን ማን ነው ሞኝ ያልሆነ? እንዳልኩት ያየውን ነገር ሁሉ ይወዳል እና ሁሉንም ያጣል። ጸጋዬ ራሱ ቢናገር ይሻላል። የት ቢጀምረው ይሻል ይሆን? ችግሩ ምንድነው? የህይወት ሂደት የሚጀምርበትና የሚፈጽምበትን በሁሉም ያውቅ ማን አለ? ቁንጽል ታሪኩን የትም ሊጀምረው ይችላል። ጸጋዬ ይሁንላችሁ። ኦሮማይ ማለዳ ማለዳ ጀግና ሰው ማለዳ ሰኞ ማለዳ ታሳስ 19 ቀን 1974 ብርዳማና ጭጋጋም ጧት ያው እንደፈረደብኝ ዘግቼ ነበር የነቃሁት። ከጧቱ ልክ በ12 ሰዓት ቦሌ ዓለም አቀፍ አውሮፕላን ማረፊያ መገኘት ነበረብኝ። የቀረኝ ጊዜ 20 ደቂቃ ብቻ። የእጅ ቦርሳዬን ብቻ አንጠልጥዬ ተነሳሁ። ደግነቱ ሻንጣዬን ባለፈው ቀን አውሮፕላን ማረፊያ ውስጥ አስረክቤ ነበር። የጧት እንቅልፍ የሚያስጥለኝ ጠበል ይኖር ይሆን? ሮማን እንደኔ አይደለችም፣ የማለዳ ወፍ ናት። ትንሽ ነገር አፍ ብታደርግ አለችኝ ሮማን። ኧረ በፈጠረሽ ምን ነው እያወቅሽ? ይልቅ እንሂድ አልኳት። የእጅ ሰዓቴን እያየሁ ጧት እህል አይዋጥልኝም። የሞት ክንቅልፋም አለችኝ ስስ ውብ ከንፈሮቿን አጣብቃ በማላቀቅ አጩኋ። እንዲህ ስታደርግ ራሷን የምትስም ትመስለኛለች ሁል ጊዜ። አንዳንዴ ሲላት ጡቷን ወጣ አድርጋ ትስማለች። ጉድ ናት። ራሷን የምትወድ ትመስለኛለች። እና ቢሆንስ ቆንጆ ናት። ታዲያ ያኮረፈች መስላት አየችኝ። ስታኮር ደስ ትላለች። ያኮረፈችበትን ምክንያት አላጣሁትም። ለሶስት ወር ያህል ተለይቻት ወደ ሰሜናዊ የኢትዮጵያ ክፍል ወደ አስመራ በሚሄድበት ቀን ለመሰነባበቻ ፍቅር ዕድል አልሰጠኋትም።
طوات مچم طلوبين يلك يلني سنفني متفودل غوزوين بات عفت افكر بجمرو من نبربت غنچوان سام مدرب فغك قالج ترسوا تكوس يتفلقق لغا يمسنو بكلوشيت يمسلان غلاهن التطبق من بيادرغو يشالحال قالچي አንቻንቺን ነው የምሸጠው ቻነል 5 አልኳት ወነተም እሷን ነበር ሁለመናይ የምሸጠው ከቅዳሜ ማታ ጀምሮ ካልጋውስ ታልወጣን ቅዳሜና እሁድን አልጋ ላይ መዋል የቆየ ልምዳችን አድርገናል ለሶስት ወር ገላህን እንዳትጣጥብ ገዝቻለሁ በዛሬው ገብርኤል ይሻለው ግን ምን ያደርጋል ወለሳታድር የሌላ ሴት ትረንት ወስዳለ أنت بهركبت يمتلمد فطورنا عليك يبيتون قلف بمولو لرومان كسطوات بوالا تيايزن وطان دقنو مكيناي اندل مادوا كفون يال عليك هنوم اندل بيلا مبرر عالشالكم منغدو هلو سفر كتر بلين لو سوتت عبوال عبزانيو چو سيتوش نبرو كاكم بلاي سو يجانو تاكسيو چير مسم مسالو عملو نو باچو سو تاكسي بالكوتر باغنيو بتبوتا فرين يزال كمتم ملاي سو يجانو يبيت مكيناوچن ببزات منگر لا يتايو نبر هلو ممي قوازو ودى غبريل بيتا كريستيان نبر يتاساس غبريل الفو الفو بجتن نادقا يدرسال منگرو يزرقال كيزيو دقمو يروتال يكنفال انيم كاندم هلت كيزي يجتت عدقا لدرسبي نبر يمال راقة مورقمان النا يمال الساد دبو السدب على نبرم كسماي بتاج سوسي چا كل لمن انكن اندماياتاو عيقا باجي عربة فتراك السبر على چين رومان سون نتوا بفرهات يتاكومات ترى مچم لنفسوا بتعام سسونات رومان اللا تورك هاستن نكم انكوان السوا انيم مساس سالاتان لو يأيات اللو يساس سالاتان كأجر تفروع سكراست أجراء بعينات شون لشنكرت لا تقدر قاتل بايو أتقدر يكأنو باتل الدليل هنا سيتو شاي وتنجو تلالج الصوم سيتو شن النت أرنا متفراو من عمري أكم سنيا البمالد يا لسيت لا تيرلين تلالج عفر من كاو كلا يا لا تمات مسلم إخير الجون تابو يا ليل لتبون يجر سبت كلا من نوع أساسا بعيني ملو تملك قات እንዳት ይሰው ጡቶቿ ጥቁር ሽራባን ወጥረው ይዟል አውሮፕላኑ ቆሞ እኔን የሚጠብቀኝ መሰለሽ አልኳትና ፍጥነት ጨመርኩ ሬሳ እንዳይደርስ ብቻ ፍሬን መቃብሬ ላይ ቆማ መታለክስ እንዳንቺ ያለች ውብጮኛ ካለኝ ሞት ለምን አጥንቴ ለመልማል አልኳት ገናን ሁላችሁ ብትሄዱ አሁን ምን ነበረበት አለች የኤርትራን ትንሳኤ እንዴት አድርገን أمنا جنان يتندا سالفنا تسيلها عليكي هالغاوش تيهون سكارام راسو تيل نبر إننا هنتم سكرا نبر وباتشيونا اللي سكرين ايج اتي عليك لهولوم نگر چكولو مموت تي نگات اببا زمجا ادگات بهبرت بلو زمجا لطورنت زمجا يهيكونمي گمباتا زمجا ما يمنت لماتبات زمجا يهيكوتتر زمجا هون دقمو የኤርትራን ችግር ለመፍታት ዘመቻ የዘመቻ ባህል ፈጥረናል ያለ ዘመቻ ኖረን የምንሞትበት ቀን መቼ ይመጣ ይሆን አለች እየተነጫነጨች ሲላት መቼም ተናጋሪ ነች ጉዟችን ረጅም ተስፋችን ሩቅ ችግራችን ብዙ ምን ይደረግ ብለሽ ነው አልኳት የሷን አነጋገር ለማስመሰል እየሞከርኩ እጭቴ አንተ ታሾፋለህ በማለት ንግግሯን ቀጠለችና አውቴ በእናንተ ቤት የኢትዮጵያ ችግር ሁሉ ባዋጅና በዘመቻ እንደበጋጉም በነም ይጣፋ ይመስላችኋል ድንቄም እንዴም አድርጎ ይለ መሰረታዊ ችግራችን ያምሮ ድህነት መሆኑ ቢገባን ጥሩ ነበር ኋላ ቀርነት ሌላ ትርጉም የለው ያዋጅ የማጠናከሪያ አዋጅ ጋጋታ ዘመቻ ብሎ ጫጫታ ምን ፋይዳ ይሰራል ብለህ ነው ትርምስ መተራመስ ተተራምሶ መሞትቴ መጥፊ አለች ሩጫ ላይ ያለች አገር ናት ቢከፋም ቢለማም ድርጊት አዲሱ ትውልድ የድርጊት ትውልድ ነው ጊዜ ያጥረናል ጊዜ የለንም ችኩል ትውልድ ነን ያበደ ትውልድ እብዶች ነን እውነት ያሮጌው ትውልድ ሙጣጭ ያዲሱ ትውልድ የበኩር ልጅ
ያንዱ መጨረሻ የሌላው መጀመሪያ መሆን እብደት ነው ያሮጣል አልኳት የት ለመدرس ብላ ዝም ማለች ነገሩ አልጣማትም ያለ ፍቅር የሚጥማት ነገር የለም የነጋት ኮከብ የሚመስሉት አይኖቿ እንባ ቀረዋል የመኪናዋ ፍጥነት በሰዓት ወደ 100 ኪሎ ሜትር ደርሷል ካቢዮት አደባባይ በኋላ ወደ ቦሌ የሚወስደው መንገድ ደህና ነበር አይዟችን ሮሚዬ አልኳት በቀኝ እጄ ትከሻዋን መታ መታ አድርጌ ሶስት ወር ከድል በኋላ ስመለስ እንጋባለን ጉሮ ሸባዬ እንዲያ እንዲያ ሲል ነው ግዳይ እያልሽ እንድትቀበይኝ ብቻ ደግሞ አንድ ነገር እንዳትረሺ እሁድ እሁድ ለዘማቹ ጓዴ ለጸጋዬ ኃይለ ማርያም እያልሽ ዘፈን እንድትመርጭልኝ እሺ አልኳት እየቀለድኩ ደረቁ ቀልዴ አላሳቃትም ይተናነቃት የነበረውን ባኮለል ብሎ ወረደ የማለዳ ጤዛ መስሎ የማለዳ ፀሐይ የሚመስሉትን ጉንጮቿን እያቋረጠ ሙሉ ጨረቃ ከሚመስለው ክብ ፊቷ ላይ ክምብል ያለው ረዥም ጥጉር ጠጉሯን ወደ ላይ መታ አድርጋ ይህ ዘመቻ በእኔ ላይ ነው የመጣው ባይሆን ኖሮ አለችና መሐረብ ከቦርሳዋ አውጥታ እንባዋን ጠረገች ቦርሳዋ ሲከፈት የገነት በር እንደተከፈተ ያህል ጥሩ መዓዛው መጥቶ አፍንጫ እውድ ያደርጋል ጥር አጋማሽ ላይ ልንጋባ አቅደን ነበር ዝግጅቱን ከጀመርን ቆይተናል ሁለታችንም የሰርጋችንን ዕለት በታላቅ ጉጉትና ናፍቆት ነበር የምንጠባበቀው ከተጫጨን ድፍን ሁለት ዓመት ሆኗል ሮማን ለተወርቅን እስካገኘው ድረስ አገባለሁ የሚል ሐሳብ አልነበረኝም ጋብቻ የሚሉት ጣጣ በሐሳቤ መጥቶ አያውቅም ነበር ድንገት ተገናኘንና ጋብቻ የሚሉት ተላላፊ በሽታ ያዘኝ ከዚህ በፊት ለብዙ ጊዜ እንተዋወቅ ነበር እንዲያውም የጥሩ ጓደኛዬ እህት ነበረች ኋላ ወንድሟ ሞጆ ላይ በመኪና አደጋ ሞተ መኪና ሲነዳ እብድ ነበር ፍጥነት ይወዳል የመኪናው ድምፅ ከሩቅ ሲሰማ የመንደሩ ሰዎች ያ እብድ መጣ ልጆቻችሁን ያዙ ይባባሉ ነበር አቧራ ይቦናል ዶሮች እያስካኩ በየአቅጣጫው ይበራሉ የአዲስ አበባን ሴቼን ዶነጊዎች ሽብር የሚለቅባቸው አሽከርካሪ ቢኖር እሱ ብቻ ነበር ሮማን ከሱ መኪና ላይ ወጥታ አታውቅም ፍጥነት ሕይወት ነው የሚል ፈሊጥ ነበረው የሚወደው ነገር ገደለው የጋብቻ በሽታ የለከፈኝ ምሽት እሷ ወንድሟና አንድ ጓደኛዋ ራስ ሆቴል ነበሩ ራስ ባንድ ይጫወት ነበር ያው እንደ ልማዴ ብቻዬን ስንጦለጦል ነበር የመጣሁት ማታ ብቻዬን ስዞር ጀብደኝነት ይሰማኛል ምሽቱ እንደ ቁማር ጨዋታ ይሆንብኛል አንዳንድ ምሽት ይቀናል ሰው ብቻውን ወጥቶ ከቆንጆ ሴት ጋር ሲመለስ ከዚህ የበለጠ ትርፍ ምን አለ አንዳንድ ምሽት ደግሞ ያላሰቡትን ኪሳራ አስከትሎ ባዶ እጅ ወደ ቤት ይመልሳል ሕይወት ነው መገናኘት መለያየት ወንድሟ ጋበዘኝ ጓደኛዋ ደስ አላለውም ሞቅ ብሎኛል ዳንስ አስነሳዋት ተጋለችኝ ጡቶቿ ገፈተሩኝ ሽቷ ሳበኝ ከሙዚቃው ጋር የተፈጠረች ትመስላለች ስትረገረግ ለመጀመሪያ ጊዜ ውበቷ ማረከኝ በፊት ውበቷ አይታየኝም ነበር ለምን እንደሆነ እንጃ በፊት ሳያት እሸሻት ነበር ሁልጊዜ ከእጇ የማይጠፋው መጽሐፍ ቅዱስ ሳይሆን አይቀርም ባየኋት ቁጥር ከሩቅ የሚያባርረኝ ሰይጣን ሆኛ አይደለም ሃይማኖት አይስበኝም የኔ ሃይማኖት ሕይወት ነው መጽሐፍ ቅዱስ የማነብበት ምክንያት ቢኖር በሊትሬቸርነቱ ነው ግሩም ሊትሬቸር ነው በተለይ መክብብና መሐልዬ መሐልዬን ማንበብ ደስ ይለኛል አንድ ቀን ፍቅር በተግባር እንጂ በጸሎት አይሆንም የቅርቡን ትተሽ ከሩቁ ላይ ምን አንጠለጠለሽ ገነትን እዚሁ ምድራችን ላይ ልንፈጥራት እንችላለን በአካፋና በዶማ ጊዜሽን በከንቱ አታበላሽ ካልኳት ወዲህ ተጠግቻት አላውቅም እሷም አትጠጋኝም ቀንድ የሌለው ሰይጣን አድርጋ ነበር የምታየኝ እንደሰማሁት እልም ያለሽ ጴንጤ የሆነችው ነጭ ሽብር በቀይ ሽብር በሚመታበት ሰሞን ነበር ምጽአት መጣ ንስሐ ግቡ እያለ ሴቶችንና በተለይም ወጣቶችን የሚያጠምድ አንድ ሰው ጎረቤቷ ይኖር ነበር አንደበቱ ይጣፍጣል ቃላቱ ቅስም ይሰብራሉ ቁመናውም ቢሆን ለክፉ አይሰጥም ሀብት በእግር ሰተት ብላ ቤቱ የገባች ሰው ነው ምን አለበት በማለት ከሰውየው ጋር ወደ መሠረተ ክርስቶስ ወደ መካነ ሕይወት ራጉኤል ትሄድ ጀመር ሽባው ሲነሳ ድዳው ሲናገር እውሩ ዐይኑ ሲበራ በሽተኛው ሲፈወስ ጸሎት የሚሠራውን ተአምር
አየች አማኝ ሆነች ባለም ተስፋ ቆረጠች ቀለቧ ጸሎት ብቻ ሆነ ትራሷም መጽሐፍ ቅዱስ አዲስ አማኝ ከጳጳሱ ይበልጥ ተቆርቋሪና ተሟጋች ይሆናል እንዲሉ እሷም በተራዋ የለየለት ሰባኪ ሆነች ከመጽሐፍ ቅዱስ ሌላ ወሬ አልነበራትም ያገኘችውን ሰው ሁሉ የእግዚአብሔር ቃል እንስማ ሳትለው አትለቀውም አማኝ መሆኗ ከተረጋገጠ በኋላ ሰውየው ቤት እየተገኘች ሌሎች ወንድሞችና እህቶችን በቅርብ እንድትተዋወቅ ተደረገች እዚያው ዘወትር ማምሸት መጣ ከጥቂት ምሽቶች በኋላ መጽሐፍ ቅዱስ ቀርቶ ፖለቲካዊ ውይይት እየጦፈ ጸሎት ቀርቶ ሙዚቃ እየደራ በለስላሳ መጠጥ ፈንታ ቢራና ዊስኪ እየተደረደረ ይሄድ ጀመር እዚያ ቤት በየምሽቱ የሚሰበሰቡት እህቶችና ወንድሞች ምንነትና ማንነት ቀስ በቀስ እየገባት ሄደ ሁሉም ባይሆኑ አብዛኞቹ በሃይማኖት ሽፋን ጸረ አብዮት አቋም የሚያራምዱ የፖለቲካ ሰዎች መሆናቸው ገባት ተስፋ የቆረጠችው በየጸሎት ቤቱ ድነናል ብለው እንባ እየረጩ የሚመሰክሩት አንዳንድ ሰዎች አስመሳዮች መሆናቸውን በውል በተገነዘበች ጊዜ ነበር እምዬ ማርያም ማርኝ እያለች እዚያ ቤት በገባችበት እግር ተመልሳ ወጣች ከጀብሃ አምልጬ ወደ ሻዕቢያ ስመጣ ማን ተቀበለኝ መሰላችሁ ወዲ ጽሩ ነበር ጀርባዬን ባሳየውም አላመነኝም በውንብድና ዓለም ውስጥ መተማመን የለም የቁም እስረኛ ሆኜ ለአንድ ወር ያህል ምርመራ ላይ ቆየሁ ከዚያ ምን አደረገኝ መሰላችሁ ወደ ቢሮው ወስዶ ኪስህን አራግፋለኝ ያለ የሌለኝን ነገር አራገፍኩ እና ይህ የማ ፎቶግራፍ ነው ብሎ ጠየቀኝ የእናቴ አልኩት ከዛሬ ጀምሮ ያለ ሻዕቢያ እናት የለህም ብሎኝ የእናቴን ፎቶግራፍ ፊት የቀዶ ጣለው ይህችስ ማናት ፍቅረኛ ያልኩ ከዛሬ ጀምሮ ያለ ሻዕቢያ ሌላ ፍቅረኛ የለህም ብሎ ፎቶግራፉን ቀዶ ጣለው የአንገቴን ወርቅና የጣት ቀለበቴን ወስዶ ያለ ሻዕቢያ ሌላ ጌጥ አያስፈልግም አለኝ ከዚያ ጫማዬን ልብሴን ወስዶ ለጫማ ሸበጥ ለልብስ ጆንያ ቢጤ ሰጠኝ እንጨት ያስፈልጠኝና ቂጣ ያስጋግረኝ ጀመር ገላ መታጠብ ልብስ መለወጥ የለም ማከክና መቅመል ጀመርኩ የቁም ሞት መሞት ነው ማንም ምንም የመሆን ስሜት በላያችን ላይ ማደር ይጀምራል ከአንድ ወር በኋላ ለወታደራዊ ሥልጠና ተወሰድኩ ወዲ ጽሩ እንደ ጥላ ይከተለኛል ወታደራዊ ሥልጠና ሞትን ያስመኛል የተወለዱበትን ቀን ያስረግማል ያለ ውሃ ያለ እህል ከቦታ ቦታ ለሳምንት ለሁለት ሳምንት ዝም ብሎ መጓዝ አለ በፀሐይ በዝናብ በጨለማ በቀን መጓዝ እየሄዳችሁ እንቅልፍ ወስዷችሁ ያውቃል እንቅልፍ ይዞኝ ብዙ መንገድ ብዙ ቀን የተጓዝኩበት ጊዜ አለ እና ጓደኞች ካጠገብ ተለይተው ሲወድቁ ታያለ አታነሳቸውም ራስክንም መሸከም አትችልም ለጅብ ጥላቸው ትሄዳለ ሞታቸው ያስቀናሃል ስለ ሞት ብቻ ነው የምታስበው ግን ነፍስ አትወጣም ትተናነቀሃለች እና ከዚያ አንድ ቀን እስረኞች ወደሚረሸኑበት ስፍራ ትወሰዳለ ራስ ጉድጓዱን ትቆፍራለ ራስ ሰውየውን እንጨት ላይ የፊጥኝ ታስራለ እና አይኑን ትክ ብለህ እይ ትባላለ ታየዋለ ግልግል ነው ሞት ይሻለዋል ትላለ አንተም መሞት ነው የምትፈልገው ግን አትሞትም እና በሳንጃ ውጋው ትባላለ አሰልጣኞች ስሜት ክን ለማየት አይን አይንህን ይመለከቷል ይመዝኑሃል እና አይንህ እያየ የፊጥኝ የታሰረውን ሰው ትገድላለህ አፈርታ ለብሰዋለህ ሞት ምንም አይደለም ከዚያ ሰው አትሆንም በቃ ለመኖር ትገድላለህ አይደለም ወዲ ጽሩ አለ ነገሩን እያጋነነና በንቅናቄ እያስደገፈ ሲገልጽ ልክ የወጣለት የመድረክ ተዋናይ ይመስል ነበር ሁላችንም አፋችንን ከፍተን ነበር የምንሰማው ፊያሜታን ረሳዋት ሞት ይርሳኝ ሌላ ቢራ በስፕራይት ላምጣልሽ ኖኖ አለሽ ጠቅሯን እየነሰነሰች መጀመሪያ ስትመጣ ውብ ፊቷ ላይ ይታይ የነበረው ጥሩ ስሜት አሁን አይታይም የሆነ ሐሳብ የያዛት መስላት አየችኝ ኮሎኔል በትሩ ተሰማ ዝም ብሎ ይስቃል የማይሰማ መስሎ ያያል ኮሎኔል ታሪኩ ሐሳብ ጉም ውስጥ ገብቶ የጠፋ ይመስላል ሰለሞን በትረ ጊዮርጊስ ጭውውቱ ስለጣመው ሳይሆን አይቀርም የመጣለትን የቴሌፎን ጥሪ ቶሎ ዘግቶ ተመለሰ ለምን መጣ ብሎ መጽሐፈ ዳንኤል ስዕላይን ጠየቀው
ጥያቄው ለምን መጣ አይደለም እንኳን መጣ ማለት ነበርብ አይመስልህም ወንድም እንኳን በደና መጣ ግን ለምን መጣ አለው መልሶ እንዴት ለምን መጣ ብሎ ጥያቄ አይገባኝም ማለቴ አለ መጽሐፈ የሻቢያ ማዕከላዊ ኮሚቴ አባልና የሐለዋ ሳውራ ዋና ጸሐፊ ነበርክ የደቀ ማህሪ አስተዳዳሪና የሻቢያ ደቡብ እዝ ኮሚሳርም ነበርክ ትልቅ ቦታ ነበረ በምን ምክንያት ተመለስ በቃ ለማለት ነው እንደሱ በለኝ ብሎ ጀመረ እኔ ሻቢያን እንደናቴ ነበር ሞዳት በዚህ የተነሳ በቅንነትና በታማኝነት አገልግያታለሁ ደምቼላታለሁ ግን በመጨረሻ አንድ ነገር ተገነዘብኩ ለአጉል ትምክት ለጭፍን ዘረኝነት ለስልጣንና ለርካሽ ጥቅም ካልሆነ በቀር የምንዋጋለትና የምንሞትለት ዓላማ ፍጹም የለንም እኛ ከተቀረው የኢትዮጵያ ህዝብ ልዩ ወይም የተሻለ የሚያደርገን አንድም ነገር የለም ስልሳ ዘመን በቅኝ ግዛት ስር መኖራችን ሊያኮራን ወይም በስልጣኔ የተሻልን ሰዎች ሊያደርገን አይችልም ከተሞችን ትተን ገጠሪቱን ኤርትራን ብንመለከት አርሶ አደሩ ህዝብ ያው እንደሌላው የኢትዮጵያ አርሶ አደር ማይምና ኋላ ቀር ነው ልዩነታችን የቱ ላይ ነው ታሪካችን ታሪክን በቅጥፈት መጻፍ አይቻልም ኤርትራ ኢትዮጵያዊት አለመሆኗን ማንም ሊያስረዳ አይችልም እንግዲህ እስካሁን የተዋጋንለትን ዓላማ በምን ልናስረዳ እንችላለን ጥያቄው እዚህ ላይ ነው ኢትዮጵያ ኤርትራን የቅኝ ግዛት አደረገች እንላለን ግን ይህን ለማለት ምንም አይነት መሰረት የለንም ይህን በተጨባጭ ለማስረዳትና ለማሳመን እስካልቻልን ድረስ ዓላማ አለን ማለት ዘበት ነው ይሄ ሻቢያናት ተራማጅ የለም ጀባሃነች ተራማጅ የምንለውን ነገር ተው ዋጋ የለውም እሱ የማወናበጃና የመለመኛ አቁማዳ ነው የሻቢያና የጀባ ግጭት መነሾ አይዲዮሎጂ አይደለም ሆኖም አያውቅም ይህም በሚገባ አውቃለሁ ኖሬበታለሁ ሰርቼበታለሁ የቅራኔያቸው መነሻ ሃይማኖትና ጎሳ ደገኛና ቆለኛ ከሚል ይመነጫል መድረሻውም ይኸው ነው የዚህ ቅራኔ ውጤት ምን ነበር የ1973 የእርስ በርስ አሰቃቂና አሳዛኝ ጦርነትና እልቂት ጎንደር ላይ ሆናችሁ ዝም ብላችሁ ብትመለከቱን እኮ እርስ በርሳችን በካራ ስንጨራረስ ታዩ ነበር አባቴ ይሙት የኤርትራ ነጻነት የራስን እድል በራስ የመወሰን እያል የምንጮኸው እንዲያው በከንቱ ነው ለየትኛው ብሔረሰብ ለሰራዬ ለአከለ ጉዛይ ለሐማሴን ለባርካ ለሳህል ለደንከል ዋጋ ቢስ ነው አሁን ወዳጄ እንዲህ አይነት አስተሳሰብ ያለው ሰው ወይም እንዲህ አይነት አስተሳሰብ ላይ የደረሰ ሰው በወንበዴዎች ድርጅት ውስጥ ሊኖር አይችልም ሐሳብህ ሥራ ላይ ጠባይህ ላይ ድርጊትህ ላይ ማንጸባረቅ ይጀምራል አደገኛ ሁኔታ ላይ ትደርሳለህ ልብህ አንዴ ከሸፈተ መሞት ወይም መሄድ ያስፈልጋል ግን ስለ እግዚአብሔር ብላችሁ ወዶ ገባ አትበሉኝ አለ ወደ እኔ እያየ መቼ ነው ኢንተርቪው የምትሰጠኝ ስል ጠየቅኩት ወዶ ገባ ካላልከኝ በፈለግከው ጊዜ አለኝ ነገ ለምን አይሆንም ዝግጁ ነኝ አለኝ መጽሐፈ ዳንኤል ለጥቆ ዓላማ የለንም አትበል ዓላማ አላችሁ ይኸውም ቀይ ባህርን የአረብ ሐይቅ የማድረግ የቆየ ዓላማ ነው የኤርትራ ችግር መንስኤ ይኸው ነው ሌላው ደግሞ ይህን የመሃል አገር አድጊ ሁሉ ልንገዛው ካልቻልን ለምን ከሱ ተገንጥለን ራሳችንን አንገዛም ነው የምትሉት ለምን እንደ ተመለስክ ነገርከን እስቲ ደግሞ መጀመሪያውኑ እንዴት እንደ ወጣ አጫውተን አለው ስራዬን ባትሻማኝ አሁን ምን አለበት አልኩት ነገ አጣመስ አታቀርበው በፊት ከሱ ልስማ ብዬ ነው በማለት በነገር ቃሪያ ጥፊ መታኝ እኔ ወጣሁት ነፍሴን ለማዳን ወይም በረሃ ገብቼ ባይሆን እየተታኮስኩ ብሞት ይሻላል ብዬ ነው በማለት ንግግሩን ጀመረ እንደ ሌሎቹ የእናት አገር ጥሪ ተቀብሎ ወይም ነጻነት መጥቷል ብዬ ወይም ማን በተዋጋ ኋላ ማን ይንደላቀቃል በሚለው ቅስቀሳ አልነበረም ፍርሃት ነበር ወደ በረሃ ያስወጣኝ በዚያን ጊዜ ይካሄድ የነበረው ጭፍን ጭፍጨፋ ወጣት ኤርትራዊ ሁሉ ወንበዴ የሚመስላቸው ሰዎች ነበሩ ጓዳ ውስጥ ለምን ልገደል እናንተ ሰዎች አንዳንዴ ራሳችሁ ክፉ ጠላቶች ናችሁ አለ ሰለሞን ነበር ቀጥሎ የተናገረው አዎ ለጥቅማቸው ሲሉ ይህ አገር ዘላለም እንደደፈረሰ እንዲኖር የሚፈልጉ ሰዎች አይታጡም አሁንም ይኖራሉ ለዝርፊያ ለጉቦ ለሴት ሲሉ ሽብር የሚፈጥሩ ሰዎች ነበሩ አሁንም ይኖራሉ አንዱ ትግላችን ከእንደዚህ አይነቶቹ ሰዎች ጋር ነው ሰው ያለ ስጋት አንገቱን ቀና አድርጎ እንዲሄድ በእኩልነት ጥላ ስር ህግና ፍትህ አለልኝ ብሎ እንዲያምንና እንዲኖር ከቻል
ለተቀሩት ችግሮች መፍትሄ ማግኘት አያስቸግረንም። እውነቴን ነው፣ ዋናው ችግራችን የሰው ችግር ነው ካለ በኋላ አንድ ጊዜ ስለደረሰ ችግር አንስቶ ያጫውተን ጀመር። እንዲህ ሲል አንድ ባልና ሚስት ነበሩ። እዚው ከተማ ሰውየው ሀብታም ነጋዴ ነበር፣ ሴትየዋ በጣም ቆንጆ ነበረች። ታዲያ አሁን ስሙን ለመጥራት የማልፈልገው አንድ ባለስልጣን ሴትየዋን ይፈልጋታል፣ እምቢ ትለዋለች። በስልጣኑ ተጠቅሞ ሰውየውን በወንጀል ወስዶ ያሳስረዋል። ከዚያም በኋላ ሴቲቱን ማስቸገር ይጀምራል። አሁንም እምቢ ትለዋለች። እንደማይሆንለት ሲያውቅ 50,000 ብር ከሰውየው ጉቦ ተቀብሎ ይለቀዋል። ይቆይና ነጋዴው ድንገት ያጋልጠኝ ይሆናል በማለት እንደገና ወስዶ ያሳስረዋል። ከጥቂት ቀን በኋላ ነጋዴው የደረሰበት ይጠፋል። ሴቲቱ ባሏን ለመፈለግ ያልደረሰችበት ወይኒ ቤት የለም። ገንዘብ ስጭንና ባልሽ የት እንዳለ እናሳይሽ በማለት የሚያታልሏትም ነበሩ። ለዚህም ገንዘብ ለዚያም ገንዘብ ስትል ገንዘቧን ጨረሰች፣ ከሰውነትም ወጣች። አንዴ ኦጋዴን ግንባር ተልኳል ይሏታል፣ ሌላ ጊዜ ደግሞ ሸፍቶ በረሃ ገብቷል ይሏታል፣ አዲስ አበባ ዓለም በቃኝ ነው ይሏታል። ሁሉም ቦታ ሄዳለች፣ ባሏ ግን የትም አልነበረም። በመጨረሻ እኔ ጋር ደረሰች። ነገሩን አጣራሁና ባልሽ ሞቷል አዝናለሁ አልኳት። የሚገርማችሁ እልል ብላ ጮኸች። የደስታ አልነበረም እልል ያለችው፣ እውነቱን በማወቋ ብቻ ነው። ልቅሶ ሐዘን መቀመጥ እችላለሁ አለችኝ። ትችያለሽ አልኳት። ተስካር ላወጣ እችላለሁ አለችኝ። የፈለግሽውን ማድረግ ትችያለሽ አልኳት። እና የእሷ አይነት ችግር ያላቸው ብዙዎች ነበሩ። በዚህ የተነሳ አብዮቱን ማማረር ይቻላል አይቻልም? አንዳንድ ከሃዲዎችና ጥቅም አሳዳጆች በፈጠሩት ችግር አብዮቱን ማማረር ትክክል አይደለም ግን ብሎ ንግግሩን ቀጠለና፣ ሰውም ጥፋተኛ ነው፣ ያለምንም ፍርሃት መብቱን ማስከበር አለበት። ለፍትህ መዛባት ፍርሃት መነሻ ነው። እርግጥ ዛሬ ማንም ያለ በቂ ማስረጃ ከቤቱ ተወስዶ አይታሰርም፣ አይገደልም። ያ ጊዜ አልፏል። ያኔም ቢሆን አንዳንድ ጥፋት ሊያስከትል የቻለው የእዝ ሰንሰለት መብዛት ነበር። ዛሬ ኢሰፓኮ፣ ምናልባት ነገ ደግሞ የሰርቶ አደሩ ፓርቲ አንድ ወጥ የሆነ ማዕከላዊ አመራር በሚሰጥበት ሁኔታ በውዥንብር ውስጥ የሰው ሕይወትና ንብረት በከንቱ ሲጠፋ የሰው መብት በግፍ ሊገፈፍ አይችልም አለ። ተስፋ እናደርጋለን አለ መጽሐፈ ዳንኤል ወደ እኔ መለስ ብሎ። ይህን ሰው እያላምነውም አለኝ በጆሮዬ። የቱን? ይህን ወዶ ገብ። ለምን? እንጃ፣ ግን አላምነውም። ተጠራጣሪ ተፈጥሮህ ይሆናል እንዲህ የሚያሰኝ። ሰውን ቀርቶ ጤንነትክንም ትጠራጠራለህ። በነገራችን ላይ የደም ብዛት እንዴት ነው አልኩት። ምሳ ላይ ሄጄ ተለክቼ ነበር እና ሰማይ ወጥቷል። ለምን? ተወንጃል። አንዳንድ ኮሎኔሎች ይህ አይቻልም፣ ይሄኛው እንኳን በሦስት ቀን በሦስት ሳምንትም ሊደርስ አይችልም ሲሏቸው እብድ የሚያክል ሽጉጥ አውጥተው ጠረጴዛ ላይ ፊት ያደርጉና ምናልክ ይሉሃል። እና ምን ታደርጋለህ? የደም ብዛትህ ሰማይ ይወጣል። ይህ ዘመቻ ሳይገድለኝ ይቀራል ብለህ ነው? በቂ ጡረታ እንኳን የለኝም። ሰዓቱ ደርሶ ስለነበር ሄጄ ቴሌቪዥን ከፈትኩ። ዜና ተሰጠ። ዜናው ስለ ጎርፍ አደጋ፣ ስለ አውሮፕላን አደጋ እና ስለ ልዩ ልዩ ሴሚናሮች ብቻ ነበር። ስለ ዘመቻው የተሰጠ ምንም ዜና አልነበረም። የእኔ ፕሮግራም ቀጠለ። አንዳንድ አጉል ቦታ ላይ ከመቆራረጡ ሌላ መጥፎ ፕሮግራም አልነበረም። በቅድሚያ ያመሰገነችኝ ፊያሜታ ጊላይ ነበረች። ወደድሽው አልኳት። እው በሥነ ሥርዓት አለችኝ። አዎ ስትል ልክ እንደ ድመት ሚያው የምትል ትመስላለች። በሥነ ሥርዓት የሚል ቃል ካፏ አይጠፋም። ስዕላይ ራቅ ብሎ ይመለከተን ነበር። የቃይል ዐይነት አመለካከቱ ደስ አላለኝም። ሰለሞን መጥቶ ጥሩ ነበር። የሰላም ዘንባባ ዛሬ የሚፈለገው የኤርትራን ችግር በአዲስ መንፈስ በአዲስ ዐይነት የማየት ጉዳይ ነው ብሎ የጀመረውን ንግግር ሳይጨርስ ፍትዊ ወዲ በርሄ ዘጭ ብሎ ሲወድቅ አይተን ወደ እሱ ሄድን። መጠጡ ላዩ ፈሷል። ብርጭቆው እንክሽክሹ ወጥቷል። አልሞተም፣ ጥንብዝ ብሎ ሰክሮ ነበር። መጽሐፈ ወደ ጆሮዬ ጠጋ ብሎ የጥፋተኛ ሕሊና ቅጣት ነው አለኝ። እሱም ሞቅ ብሎት ነበር። እባክህ ጃል እንደ እሱ አትበል አልኩት። ለምን አልልም። እነዚህ ሰዎች ያዩትን መከራና ያሳለፉትን ጭንቀት አንተ አታውቀውም፣ ሊገባህም አይችልም። አትፍረድ። አንተ የዚህ አገር ተወላጅ ብትሆን ምን ልታደርግ ኖሯል? ጓደኞችህ በረሃ ወርደው እንደ ወንድ ሲዋጉ አንተ እናትህ ጉያ ተሸጉጠህ ወጥ ታማስል ነበር። ጥፋቱ ከዓላማው ላይ ነው አልኩት። እባክህ ተወኝ አቦ። ትናንት ገና ነፍሰ ገዳዮች ነበሩ፣
ለምን እንደምናምናቸው አይገባኝም በፊትም ቢሆን ተራማጆች ናቸው በማለት እድል ሰጥተን እንዲጠናከሩ ባናደርጋቸው ኑሮ እዚህ አይደርሱም ነበር እባክህ ዝም በል ጥርጣሬና ጥላቻ የትም አይደርሱንም እምነትና ተስፋ ማሳደር ይሻላል አልኩት መሽቶ ነበር ደክሞኛል መጠጡም ራሴ ላይ መውጣት ጀምሯል ረጅም ቀን ነበር ሰለሞንም ለመሄድ ሳይቸኩል አልቀረም የመጽዋ ፌስቲቫል ኮሚቴ ይጠብቀዋል በመጀመሪያ ሊሄድ የተነሳው ኮሎኔል ታሪክ ወልዳይ ነበር ደስ ሳይለው ነበር ያመሸው አብዛኛውን ጊዜ መጠጡን ይዞ ሲተክዝ ነበር እንጂ ሲናገር አላየሁትም እዚያ ያለ እንዳል ነበር ያህል ነበር ሁኔታው መጥቶ ሊሰናበተኝ ሲል ታሪኩ መቼ እንገናኛለን አስመራ ያንተ ከተማ ናት አንዳንድ ቦታ እንድታሳየኝ ይፈልጋለሁ አልኩት ነገ መሄዴ ነው አለኝ ወዴት ወደ አፋቤት መቼ ትመለሳለህ ካልሞትኩ ከድል በኋላ አለኝ አትሞትም ጀግና አይሞትም አፋቤት እንገናኝ ይሆናል ካንተ ጋር ናቅፋስ አልደርስ አልመለስም ይቅና ቻው አልኩትና በስሜት ጉንጭና ጉንጩን አገላብጬ ሳምኩት ተንጠራርቼ አይዞህ ድልኛ ነው እናሸንፋለን ብሎኝ እሱም አጎንብሶ ሳመኝ እና ሄደ ፊያሜታን ጠቀስኳት ሰሜናዊ አበባ ፈገግታዋ እንደ ጠፍ ጨረቃ ይማርካል ይጋብዛል እንደገና እንደምንገናኝ ተስፋ አለኝ አልኳት በስነ ስርዓት አስመራ ጠባብ ናት አለችኝ ትግርኛ ክትምህርኒ እሺ እምባርና ግን በቢላሽ አይደለም የተጠየቅኩትን ዋጋ ከፍላለሁ ደደብ ከሆንክስ እንዳንቺ ያለች አስተማሪ ሆኜ አልደድብም ስላት ስዕል አይመጣ ነገ እሺ አልኩት ወዶ ገብ ካላልከኝ እሺ ነገ አለኝ ነገ ሌላ ረዥም ቀን ብዙ ረዥም ቀኖች ጨረቃዋ ትጋብዝ ነበር አየሩ ይቀዘቅዛል አብስላል ሰሜናዊ ኮከብ ብቻሽን ነው የመጣሽው ኖ ኖ ከሰዎች ጋር ነው ከስዕላይ ጋር አው አለችና ሳቀች ታዲያ እንዳንቺ ያለሽ ቆንጆ ልጅ በዚህ ጨለማ ብቻዋን ለመልቀቅ ወዱ እንዴት ቻለ አልኳት ጠግሯን እየነሰነሰች ውሸቴን ነው አባቴ ይሙት ቀጥታ መልስ መስጠት አይሆንልኝም ግን ምን አይነት ሴት ነኝ አለች ጣፋጭ ዋሾ አንቴ ደግሞ ጣፋጭ ደደብ አለችኝ ሳቅኩኝ ሳቀች ተሳሳቅ ታዲያስ የባህር አማልክት አልኳት አማልክት ካልከኝ እስኪ ስገድልኝ አለችኝ ጸሎት እንደሚያደርስ ሰው እጆቼን አንድ ላይ አጣምሬ ባንድ ጉልበቴ ፊቷ ተንበረከኩ ሳቀችና አባቴ ይሙት ያበደ ደደብነ በስነ ስርዓት አለችኝ አው በስነ ስርዓት አልኩ የሷን አነጋገር አስመስዬ እኔ እንደሱ ነው ምለው አንቴ አባቴ ይሙት በስነ ስርዓት ደደብነ የትኛው ሆቴል ነው ያረፍሽው ዝም ብላ ቀረች ድንገተኛ የሆነ የስሜት ለውጥ እንዳደረባት ተሰማኝ ምን ነው የማይሆን ጥያቄ ጠየቅኩ አልኳት ይህች ልጅ ሴት ነብር ሳትሆን አትቀርም እያልኩ በልቤ ኖ ኖ እህሳ መኝታ አልያዝኩም አዬ አንቺ ጣፋጭ ዋሾ አሁንስ አልታለልልሽም አባቴ ይሙት እውነቴን ነው አንቴ ኋላ እውነትን ብናገርህ ላታምነኝ ነው እኮ አመንኳት እስካሁን ምን አቆየሽ ወይስ እዚሁ ከባህር ዳርቻ ከናፈቅሽው ባህር አጠገብ ለማደር ፈልገሽ ይሆን ክፍል ተይዞልኝ ነበር ታዲያስ እዚያ ለማደር አልፈለግኩም ምን ነው ጥሩ ክፍል አይደለም ኖ ኖ ስለ ክፍሉ አይደለም ታዲያ ምንድን ነው ምክንያቱን ልትነግረኝ አልፈለገችም ምክንያቱን ሳትነግረኝ በመቅረቷ ሆዴን ይበላኝ ጀመር ቅሬታዬ ስለተሰማት ነው መሰለኝ ቆይታ ምክንያቱን አጫወተችኝ ወደ ምጽዋ የመጣችው ፍቅረኞች የሆኑ አንድ ወንድና ሴት ባደረጉላት ግብዣ መሰረት ነበር ሴትየዋ በጣም የልብ ጓደኛዋ ናት ምጽዋ እንደደረሱ ፍቅረኞቹ አንድ ክፍል ብቻ ይይዛሉ እሷም ምናልባት ክፍሉ ውስጥ ሁለት አልጋዎች ይኖራሉ ብላ በማሰብ ዝም ትላለች ክፍሉን ከፍተው ሲገቡ አንድ ትንሽ አልጋ ብቻ ነበረች ጓደኛዋ ለእሷ ቀደም ብሎ ክፍል ተይዞላት እንደ ቆየ ትነግራትና ወስዳ ክፍሉን ታሳያታለች በሩ ክፍት ነበር የወንድ ልብሶች ወንበር ላይ ተጥለው ይታያሉ ፊያሜታ ትገረማለች ቀጥላ የጓደኛዋን ዓላማ በመረዳቷ ትናደዳለች
كنديتم ألفا أمبواي متال كفلون يازو سو كمهال أغري متا كفتن ياسلت ألا يميكين يقوادين يوا كرب زمن نبر في عميتا بنديت برا ودى قرقسوم تمتالج إنا يتن دمتا درا تاوكم نبر على السبت جبتم ألتج أنك جبتم دنتال نبراتم ياغن يوهات بحر دار كوما كبهارو غار إيتوا أيج قادين يوان ستة تازبنا نديتوان ستة استامم نبر بمجر رشا واني من مسل قواد باك لشياج يمي كرب كبت عندان سيتو جاس كرمون يال أباتي يموت يسو لكاوكم كفر لك اني ونداتاو يمن ماك آتر نوسو اني كمال فلقو سو غار الهدم سو النتين عالشت آتم اني شرموت عايد اللهم بمالت اقراني ينسندسج نديتوان تنفسك اللي من ما يدلم اندي اللو نگر اندان دي بغواد دنجوش مكاكل ليدر سي چلال بطعام بكر بسلم ناوك اچو غواد دنجوش اچن اندان دي نساسات اللي بيه لاسنا نات موكركو سفنون ناچ فراو اهونم اندك اتلان ابر اندياوم كبفيتو بطعام درتوال بيه بوتاو اساتين بوغب بوغال يزور زفن سنسامان ناچ فراس نملكت قوين بيه بوتاو ينبرو يمفك عقرنا يمتساسب سميت دس ياسي نبر سايتا وقن انينا في عميتا اجل اجتا يزن نبر من زورو لتملكة تنسو زاريقنا يتقنانين سايهون لبزو قزي من التوابق فكر ان يوشان مسلو انكرم قزيو بتعم مشتو نبر ودكت ما تملس رئيس مدري نكتال لج لينا ريستورانت رات قاب بسكوات لرات يعززنو مقب كونسومي دي برودو Tivi in bianco, bolotto con mainisi, salata verdina, pone di Spagna, cascasa vino bianco Bertoli garnabber. Carelliale batam grum gubnabber. Ye fiameta merchanabber. Sirveng, camablat becker salamigubainet in bazam, ye mauconagarilling. Ye wet bait kinetina, yod science maskeidelem. Musicam, ye swamrchanabber. كي سيرا سيرا يمي بالو بموزيك امساريوش بيتشا يتقنباب بره يدرو زفن نبر بزو جيزي سمماو زفن بيونم زاري ودد كوت يودا فيتون مان يوكال يهون يهونال يم ما يهون دقمو ايهونم يلينا هوتيل بالي بيتوش يمتو مانجي مانجي يلونال اندن يو انكاسانو هلتن يو جورو دقفيازو يمسلال بابايا يميا كلبت جورو قندو لايال بلو كمالت ليلة قوان قوائي مياو قوائي مسلوم لن نسو مقب هلوم نگرنو كرات بوالا ودى رئيس مدري انهي دالتشين لمن القوات كمتن ياتي بفيت بحرون اندگنا ما يتال لبين يبحر موزيك امسمات دس سيلن يال لالتش ودى رئيس مدري تيايزن هيدن لمركبوش ملكت ميسات او سغنت الفو تقرو بحر لاي برهاني فنت تقال عرفا ايمي مسلو ما قبلوش باش قلا ما وست كروك ايتن كبار للو متو طرفون بمسام تملسو ودى باهر ويود قارلو وب يهون يتفترو موزيكا يسمال يه باهر موزيكا اب كتما مسوا تقا دندس باهري تز الو تذكروني زالفكو فكري صحاي راربو اوان مسي مسبلة اتي مكت تفيو مدريون زهالة ياسب نبركو كدنافك جميرة مرير هازن كونني درو كوا انيهو نبعاتي اكوارة اب كتما مسعوا تبقى دندس بهاري تز الو تذكروني زالفكو ساري تقا دندس بهارين بييني كوف الى سفرقو دموا يور اسي مدري زت بهالة اركبوني فكري انيهو اسكيلة هسابي تبتينو عمروي سللة زي كيبل كلهو عوالد هاقراي ابكركن ايتت لما تقبلا مهراي هدرا كي ركب كمزي هزن نتاي كي تبساج وعم متان نمن سيات اهواتي نهولاتوم اهواتي وبايد اللم عالج وبنو لبي عبروتي زفنال باهر يه فكر موزيكانو يمي زفنو اي مسلهم اون باهر چاونو يسو سميتم مكو چاو چاونو ميلو كمسا شوال لمن اتسمنيم
ሳምኳት። የባህሩን ሙዚቃ ስናዳምጥ ቆየን። ወደ ሆቴል እንሄድ ብዬ አልጠየኳትም፣ ዝም ብዬ ወሰድኳት። ተኛ። ለፍቅሯ ተርቤ ነበር፣ እሷም ስሜቷን አልቆጠበችብኝም። የስሜቴን አጸፋ በስሜት ትመልስልኝ ነበር፣ ውብ ነበረች። ቆይታ ቆይታ ኋላ ነበር አንተ አባቴ ይሙት ምን አይነት ሌባ ነህ አለችኝ። እንዴት ዝም ብለህ ታመጣኛለህ? ብጠይቅሽ ይሻል ኖሯል? አባቴ ይሙት ብጠይቀኝ እሺ ብዬ አልመጣልህም። ሂድ፣ አባቴ ይሙት ሌባ ነህ በሥነ ሥርዓት አለችኝ። ነገርሽ ሁሉ ጣፋጭ ነው ደደብ፣ ጣፋጭ ደደብ። ለብዙ ጊዜ እንደማውቅሽ ያህል ሆኖ ነው የሚሰማኝ። እኔም አባቴ ይሙት ለምንድን ነው ግን? ሞትና ፍቅር አንድ ቀን ነው ይባላል ወይስ አይደለም? ወይም አለች፣ ወይም ምን? መዋደድ እንደ ቁማር ነው፣ ይገኛል ወይም አይገኝም። ሙሽ እንደገና አቀፍኳት። የፍቅር አምላክ እንደገና ለመመለክ ፈልጎ ነበር እና ቁጣውን ለማብረድ እንደገና መመለክ ነበረበት። እንደገና ያቀረብነውን የፍቅር መሥዋዕት የፍቅር አምላክ በደስታ ተቀብሎ እንደገና ባረከልን። ኃያሉ የፍቅር አምላክ! እውይ እዚህ ቤት የሚጠጣ ነገር የለም ወይ? ተቃጠልኩ አለች። እኔም ቀዝቃዛ ነገር አስፈልጎኛል አልኳትና የሆነ ልብስ አንስቼ እንደ ነገሩ ከለበስኩ በኋላ ታች ቡና ቤት ወርጄ ሁለት ቢራና አንድ ስፕራይት ይዤ ስመለስ ኮሎኔል በትሩ ሊፍቱ አጠገብ ያዘኝ። እህን ሳጅሬ አለኝ፣ ያስኳቸውን መጠጦች እየተመለከተ። እስካሁን አልተኛህም እንዴ? አልኩት እንደማፈር ብዬ። ከማን ጋር እንደሆንኩ የሚያውቅ መሆኑን የሆነ ነገር ነገረኝ። እንቅልፍ የማይዞርበት ሌት ነው። እናንተን ከመጠበቅ ፍየል ማገድ ይሻላል። ምን አጠፋን? አልኩት ትቼው ቶሎ ለመሄድ እየፈለግኩ። ሁለት ቢራና ስፕራይት ምን ያደርግልሃል? አለኝ በጥርሱ ሳይሆን በዐይኖቹ እየሳቀብኝ። ጠምቶኛል። እንደ አሚና ስለፈልፍ አይደለም የምውለው። ቢራ ከስፕራይት ጋር ወዳለሁ። ፊያሜታ እንዴት ናት? እንደ እግዜር የማታየው ነገር ከፀሐይ በታች የለም ማለት ነው። ደህና ናት ብዬው ልሄድ ስል ገንዘብ ትፈልጋለህ ብሎ ጠየቀኝ። ሲያስፈልገኝ እነግርሃለሁ። ስማ ጓድ ኮሎኔል አልኩ፣ ከእኔ የምትፈልገው ነገር ይገባኛል። ጊዜ ስጠኝ። ሥራዬን ስሠራ እግረ መንገዴን አንዳንድ ፍንጭ ያገኘው ይመስለኛል። በእኔ ግምት የተሟላ ስዕል ያገኘው ሲመስለኝ ወይም እርግጠኛ ነኝ የምልበት ነገር ሳገኝ አመጣለሁ። የዘመቻው ዓላማ መሳካት የሁላችንም ኃላፊነት ነው። ግን አንዳንድ ፍንጭ አገኘው ብዬ የምሮጥ ሰው አይነት አይደለሁም። የሰው ነገር ይጨንቀኛል። በዚያ ላይ ተሳስቼ ላሳስትህ አልፈልግም። በእውነት የምደብቅህ ነገር አይኖረኝም። ዓላማችን አንድ ነው። አንድ ላይ ነን። ጊዜ ስጠኝ። ዘመቻውን ከጠላት መጠበቅ ግዴታዬ ነው፣ ሥራዬም ነው ስለው ፈገግ ብሎ እናንት ጋዜጠኞች የማትደርሱበት ቦታ የለም። ለዚህ ብዬ ነው እኔም እንዳንተ አልቸኩልም። የቸኮለ ቀንድ ይነክሳል እንዲሉ። እርግጥ አንተ ፍንጭ ነው የምትለው ነገር ለእኛ የተሟላ ስዕል ሆኖ ሊገኝ ይችላል። ግን ፍንጮቹ ምን እንደሆኑ አሁን እንድትነግረኝ አላስቸግርህም። የፈለግከውን ያህል ጊዜ ልትቆይ ትችላለህ። ይቅናህ ብሎኝ ሄደ። ነገሩ ውስጥ ውስጤን እየከነከነኝ ወደ ክፍሌ ተመለስኩ። ስለ ነገሩ የተሟላ ስዕል እስካሁን ባለመግኘቴ ነደደኝ። ፊያሜታ ያደረብኝን ስሜት አላጤነችም። ጥሟን አረካችና አባቴ ይሙት ቢራ በስፕራይት እንደዚህ ጣፍጦኝ አያውቅም ካለች በኋላ አንቴ ቅድም እንደ ሄድክ ትንሽ ቆይቶ ሰው መጥቶ ነበር፣ አልገባም እንጃ፣ ቆሞ ሲያዳምጥ ቆይቶ ተመልሶ ሄዳለች። መኝታ ያጣ ሰው ይሆናል። ታች ሰው እንደ ጉድ እየተተራመሰ ነው አልኳት። የጠረጴዛው ደብዛዛ መብራት ሙሉ የበጋ ጨረቃ ከሚመስለው ሙሉ ገላጣ ደረቷ ላይ አርፏል። የተኮላ ብርን የሚመስሉ ዐይኖቿ ከጉድጓዶቻቸው ውስጥ ይገላበጣሉ። ከስዕላይ ባራሂ ጋር የመጣሽ መስሎኝ ነበር አልኳት። ለምን? መጀመሪያ ያገኘሽ ከእሱ ጋር ሆነች ነበር እና እሱም እዚሁ ይገኛል። ይገርመኛል አባቴ ይሙት። ምኑ? ሰው ሁሉ ስለ እሱ ለምን እንደሚጠይቀኝ አይገባኝም። ምንሽ ነው? የት ነው የምታውቂው? ምን ይልሻል? ስለ እሱ በየጊዜው የሚቀርቡልኝ ጥያቄዎች አሰልችተውኛል። አንዳንድ ደፋሮች እንዲያውም ከዚህ አልፈው ያን ምሽት የት ወሰደሽ፣ አንድ ላይ አደራችሁ ወይ እያሉ ይጠይቁኛል ስትል፣ ለምሳሌ እንደ ተክላይ ዘድንግል ያሉት አልኳት። በምን አወክ? እንዲሁ ምናልባትም እንውጣ ብሎ ሳይጠይቅሽ የቀረ አይመስለኝም። እኔ እሱ እንደ ካልሲ ከሚቀያይራቸው ቆንጆ ሴቶች አንዷ መሆን አልፈልግም።
አንቺ ቆንጆ ነሽ ያለሽ ማን ነው? ራሴ አንተ ግናይ ብላሳቀች ፍልቅቅ ያሉት ውብ ጥርሶቿ ልቤን ፈለቀቁት ቆንጆ ነሽ በእውነት ሰሜናዊት ጽብቅቲ የቀይ ባህር እርግብ አልኳትና ቀጥዬ እና እውነት ያን ምሽት የት ሄዳችሁ ብዬ ጠየቅኳት ዋ ቤቴ የት እንሄዳለን አንበሳ ሆቴል እዚያ አደረ ማለት ነው አንተ ግናይ ሴክሬቶ የማካሄድ መሰለ ከእናት ከአባቴ ጋር ነው የምኖረው ታዲያ የት አደረ እንጃ ግን ለምን ትጠይቀኛለህ ወይስ ለአንተ በቀላሉ ስለመጣሁልህ ሌላ ጊዜም እንዲሁ ርካሽ ሴት ናት ብለህ ገምተኸኝ ነው አለች ንዴትና ጸጸት በተቀላቀለበት ድምፅ እውነት ፊያሜታ እመኚኝ እንዲህ አይነት ግምት ኖሮኝ አይደለም አልኳትና ጉንጯን ሳምኳት ገፈተረችኝና ታዲያስ አለችኝ ስዕላይ እሷ ቤት ነው ያደርኩት ይላል ሲሉ ሰምቼ ነው ፍጹም ውሸት እርግጥ መኪናውን ቤታችን ደጅ ጥሎ ሄዷል የት ሄደ እንጃ በምን አውቃለሁ ግን ሰው መጥቶ እየጠየቀኝ እንደሆነ አለ ብለሽ ንገሪልኝ ብሎ ለምኖኝ ነበር ይህን ብቻ ነው የማውቀው ስለ እሱ መጠየቅ ሰልችቶኛል አለች የጋዜጠኞች ቡድን ቀይም ቡት ከተባለው ልዩ ሻለቃ ጦር ጋር ወደ ከፍታ ነጥብ 1702 እንዲሄድ ለማሳመን የተደረገው ጥረት ቀላል አልነበረም በመጀመሪያ አከራካሪ የነበረው ነጥብ ማን ኃላፊነቱን ይወስዳል የሚል ጥያቄ ነበር ታሪክን ቀርጾ በማስቀረት ለትውልድ እንዲቆይ በማድረግ ረገድ ጋዜጠኞችም እኩል ኃላፊነት ያለባቸው ስለሆነ ኃላፊነትን መውሰድ የነሱ ፈንታ ነው መሆንም አለበት የሚለው ነጥብ እንብዛም አላከራከረም ይልቅ በጣም አከራካሪ ሆኖ የተገኘው ነጥብ ቀይም ቡጥ የተባለውን ጦር ተከትላችሁ ለመሄድ ምን አስመረጣችሁ የሚለው ልዩ ግብረ ኃይል ማለትም ራሱን በፈቃደኛነት ለመስዋዕትነት ያዘጋጀ ግብረ ኃይል እንደመሆኑ መጠን እሱን አጅባችሁ መሄድ አጉል ጀብደኝነት ይሆናል በማለት ይህን ልዩ ግብረ ኃይል አጅበን እንዳንሄድ የሚከላከሉን አንዳንድ አዛዦች ሲኖሩ ከቀይ እንቡጥ ጦር የበለጠ ተልእኮ ያላቸው ጦሮች አሉ እነሱን ተከትላችሁ ብትሄዱ ሁኔታው ለስራችሁ ያመቻል እንደምትሉት በእርግጥ ታሪክን ቀርጻችሁ ለትውልድ የማስቀረት ዓላማ ካላችሁ በዚህ ግንባር ከሚዘምቱት ብሪጌዶች ጋር ብትሰለፉ ይሻላል በማለት የከረረ ክርክር የሚያቀርቡም ነበሩ በግልጽ ከእኔ ጋር ለምን አትመጡም የሚሉ አዛዦችና የፖለቲካ መምሪያ ኃላፊዎችም ነበሩ ከቀይም ቡጥ ልዩ ጦር ጋር ለመዝመት አንደኛውን ቆርጬ ነበርና በሐሳቤ ጸናው ጓድ ጸጋዬ በጦር ሜዳ ሐሳብ ግትርነት ቦታ የለውም አለኝ የናደው እዛዛዥ ጢሙን እየጎነተለ እኛም በፈቃደኝነት ራሳችንን ለማስዋዕትነት ለማቅረብ መብት አለን ወደ ከፍታ ነጥብ 1702 እንሄዳለን በቃ በዚህ ነጥብ ላይ በመከራከር ጊዜ ለምን እንደምናጠፋ አይገባኝም በማለት የመጨረሻ ሐሳቤን አጠናክሬ ገለጽኩ ምን ቸገረኝና ጦር ፍርድ ቤት የለኝም ሐሳቤን የሚያስለውጠኝ ነገር አልነበረም እኔም እንደ ኮሎኔል ታሪኩና እንደ ቀይም ቡት ጦር አባሎች ከፍታ ነጥብ 1702 የከረረና የጋለ ስሜት እያሳደረብኝ ሄዶ ነበር ወኔያቸው ወኔ ህልማቸው ህልሜ ሆኗል ድላቸው ድሌ ይሆናል ሞታቸውም ሞቴ ቀንም ሆነ ሌት ከፍታ ነጥብ 1702 ጫፍ ላይ ወጥቼ ስቆም በእውኔም ሆነ በህልሜ ይታየኝ ጀምሯል ከፍታ ነጥብ 1702 ሁለተኛ ተፈጥሮዬ ሊሆን ምንም አልቀረውም ከስብሰባው ስንወጣ ኮሎኔል ታሪኩን ምን ነው ዝም አልክ ልደግፈኝ ይገባ ነበር አልኩት ምን ብዬ አለኝ ወሳኝ ተልእኮ ነው በማለት ደግሞ ለራሱ ታሪክ ሲል ነው ይበሉኝ ቢሉህስ እኔ የማስብለትና የምጨነቅለት የግል ታሪክ የለኝም ካለኝ በኋላ ረጃጅም እጆቹን የት እንደሚያስገባቸው እየተቸገረ ለማንኛውም ነገር እንኳን ደስ ያለ ከዛሬ ጀምሮ በእኔ ቁጥጥር ስር መሆንክን እወቅ እና ቀልድ የለም እመነኝ ምን አቀበጠኝ ብለህ የምትቆጭበት ጊዜ ሩቅ አይደለም ብሎኝ ሄደ ረጃጅም ቅልጥቦቹን እየዘረጋ ጠመንጃ ሲይዝ ብቻ ነው እጆቹን ምን ላይ እንደሚያውላቸው የሚያውቀው እግሮቹም ቅልጥፍና የሚያገኙት በጦር ሜዳ ብቻ ነው ይባላል ካልጎተጎቱት በስተቀር ብዙ አይናገርም ጊዜውን የሚያሳልፍበት ልዩ ነገር የለውም ጠርሙስ ዊስኪ ፊቱ ገትሮ ዝም ብሎ ይጠጣል አንዳንዴ
بطور ميداوش كاتقبو يودكوتن يطور بالدربوتشن ياسبه زم بلو انباون يافسان تجعاچنا دستن ياميونو بطور ميدانو يبالان السون بطور ميدا يما يبت كيزيو روك عالنبرم كاي يمبوت شالكا طور يانكن كساعت بوهلا باسراسوس متو ساعت اندينك عنك تازو نبر لك بتبالو ساعت كافا بيتن كساكس كاي يمبوت طور اغرامن قدون كدم بلو لتنك عنكو لأسراسة باتن ياك بلطور بريكيدوش سنك اما درس تلكو نبرو سنك اجعانو بزو يسيويل كباد مكيناوش كطورو غار عبرو تنك عنكو كاي يمبوت طور يتاتكو كدلال مساريوش بيتشان نبر طورو كسفرو يتنك عنكو بتنكار مورالنا بغال سميت نبر طورو بطرو مورال يتنك عنكو كدم سيل ودى سمين يتنك عنكو تأسراسة باتن يانا عم بساو سوستن ياك بلطوروش የመጀመሪያ ምዕራፍ ግዳጃቸው በተሳካ ሁኔታ ፈጽመዋል የሚል አስደሳች ዜና ስለደረሰ ነበር የቀይ ባህርን ዳርቻዎች ይዞ ወደ አልጌና ሚገሰግስ በመምሰል ወደ ሰሜን ሄደው ያንበሳው ሶስተኛ ክፍለ ጦር አንድ ክንፍ ድንገት ወደ ግራ በመጣጠፍ ጠላት ባላሰበውና ባልጠበቀው መንገድ በሚያስደንቅ ፍጥነትና ቅልጥፍና ሮራ ጸሊም የተባለውን ቁልፍ የሆነ ወታደራዊ መሬት በቁጥጥሩ ስር አዋለ የወገን ጦር አመጣጥ ድንገተኛ ስለሆነበት ግራጎኑ የተጋለጠው የጠላት ጦር የመከላከል ውጊያ ለማድረግ አልቻለም ሞኙ ሶስተኛ ክፍለ ጦር ወደ አልጌና በመጓዝ ላይ ነው የሚል ግምት በጠላት ዘንድ በማደሩ ፍጹም ተዘናግቶ ነበር የጠላት ወገን ሞተው ሞቶ የተማረከው ተማርኮ የተረፈው እግሪያው ጭኝ ያለ ትጥቁን ጥሎ ነፍሱን ይዞ ፈረጠጠ ከደረሰው ሪፖርት ለመረዳት እንደተቻለው 2000 የጠላት ሬሳ አስቆጥረው 77 ማርከው ከ317 በላይ ልዩ ልዩ መሳሪያዎችንና የመገናኛ ሬዲዮኖችን የተረከቡበት ውጊያ ነበር በርግጥም ፍጹም የሆነ ታክቲካዊ ድል ነበር እንዲሁም ከቀምጫዋ ተነስተው በናሮ ሜዳና በቲክሲ ሸለቆ መሃል ለመሃል እየሰነጠቀ ወደ ሮሃረት የተሰበቀው 17ኛ ክፍለ ጦር ካንድ የድል ምዕራፍ ወደ ሌላ የድል እርከን ባስደናቂ ፍጥነት እየተሸጋገረ ሄዶ የጠላትን የግራ ሰበር እየተበቀና ሰርጦችን እየዘጋ የጊልሳን ቲክሲን ዝቅተኛ መሬት ግራና ቀኝና ከመራብ በኩል የሚገኙትን ከፍተኛ ወታደራዊ ገዢ መሬቶች ከቁጥጥሩ ስር በመዋል የናቅፋን በር በማንኳኳት ላይ ይገኛል የሚል ዜና በደረሰ ጊዜ በቀየምቡት ጦር ላይ ያደረው ደስታ ከዳር እስከ ዳር አስተጋባ ጦሩ በሞራል እየተሰበቀ ወደፊት ይወረወር ጀመር ቃኚ ወይም አብሪ ኃይል ማስቀደም አልነበረበትም ዝም ብሎ ወደ ግቡ መምዘግዘግ ነበር ቀይም ቡጦር 17ኛ ክፍለ ጦር ሰባብሮና ጠርጎ ባለፋቸው የድል ጎዳናዎች ስለነበር የሚጓዘው በመንገድ ላይ የጠላት እክል እንደማያጋጥሞ አስቀድሞ አውቋል የ17ኛ ክፍለ ጦር አንዱ ግዳጅ ለቀይም ቡት ሻለቃ ጦር መንገድ ያጸዳ ሁኔታዎችን አመቻችቶ መቆየት ነበር ቀይም ቡት ለልዩ ተልእኮ የተሰለፈ እንደመሆኑ መጠን ወደ ከፍታ ነጥብ 1702 እየተዋጋ እንዲሄድ አስቀድሞውኑ አልተፈለገም ሶስተኛና 17ኛ ክፍለ ጦሮች ናቅፋ ለመግባት ከጊልሳ ሸዊ አልፎም ሄደውን የእግር መንገድና ወደ ናቅፋ አልጌና የሚያገናኘውን መንገድ መዝጋት እስካሁን የያዟቸውን ቁልፍ ቦታዎችና ግራና ቀኝ ክንፋቸውን ማጠናከር ነበረባቸው ነገር ግን ይህን ለማድረግ የመሬቱ ቅርጽ እና ስፋት አይፈቅድም በዚህ ላይ ጠላት መንገዱን ለመዝጋት ይሻማል ጠላት ተሻምቶ መንገድ እንዳይዘጋም ሆነ ወደ ናክፋ የሚያረማምዱትን እንደ 1521 1527 1969 ያሉትን ከፍታ ነጥቦች ለመያዝ ለነዚህ ሁሉ ቁልፍ የሆነውን ከፍታ ነጥብ 1702 በቅድሚያ መስበር በጣም አስፈላጊ ሆኗል ጠላትም ይህንኑ አውቆ ይህን ገዢ መሬት ላለመልቀቅ ነጥብ 1702 ወይም ሞት በማለት መሽጎ ይጠብቃል እና የሶስተኛና የ17ኛ ክፍለ ጦሮች ቀሪ ግብ በቀይም ቡት ጦር ተልእኮ መሳካት ወይም አለመሳካት ላይ ያረፈ ነበር የተጣለበትን ኃላፊነትና ደራ የማያውቅ አንድም የቀይም ቡት ጦር አባል አልነበረም ይኮሩብናል አናሳፍራቸውም በእኛ ሬሳ ክምር ላይ ወደ ናቅፋ ይረማመዳሉ ነጥብ 1702 ላይ የቀይ ኮከብ ዘማቻችንን ቀይ ትርኢት እናሳያለን እጅህን አትስጥ ልቡ ላይ መቆም ነው ማን ይፈራል ሞት ታሪኩን የመሰለ ጀግና የጦር ገበሬ ይዘን
የወንበዴዎች ጦር ፊታችን ማን አባቱ ሊቆም እንደ ታሪኩ ደረታችንን ገልብጠን ነው የምንገባበት የሚሉ ኃይለ ቃላት በጦሩ ዘንድ በየቦታው ይነገሩ ነበር። አሸዋማው መሬት ብቻ ነበር አልፎ አልፎ የጦሩን ፈጣን ጉዞ የሚገታው። ሁለት ከባድ የጭነት መኪናዎች አሸዋ ውስጥ ገብተው ተቀረቀሩ። ያየሩ ግለት እያየለ ሄዷል። እንፋሎት የመተንፈስ ያህል ነበር። የምንጓዘው ሸለቆችን ተከትለን ስለነበር ንፋስ ጨርሶ የሚነፍስ አይመስልም። እፍን ያደርጋል፣ አያስተነፍስም። በማጅር ግንድ የሚንቆረቆረው ላብ እንደ ውሃ ይጨመቃል። እያንዳንዱን ሰው ከወደ ጀርባው ሲመለከቱት ዝናብ የዘነበበት መስሎ ይታያል። መኪናዎቹ ተገፍተውና ተጎትተው እስኪወጡ ድረስ ጦሩ ተገን ተገን ይዞ ቆመ። ያለ ግራር ዛፎችና ቁጥቋጦች ሌላ የሚታይ የዛፍ ዘር የለም። አካባቢው ድንጋያማ ኮረብታዎች ይበዙበታል። ጥቂት ወታደሮች አካባቢውን ለመቃኘት ሄደው ነበር። ሌሎች ብዙ ወታደሮች አሸዋ ውስጥ ገብተው የተቀረቀሩትን መኪናዎች ይገፋሉ፣ ይጎትታሉ። ኮሎኔል ታሪኩም ከወታደሮቹ ጋር አብሮ ይሠራል። ወታደሮቹን እሱ የማይሠራውን ነገር ፈጽመው አያሰራቸውም። የሚገርመው ነገር ላብ የሚባል ነገር አይታይበትም። ድንገት ቅልጥ ያለ ተኩስ ይሰማ ጀመር። ጦሩ በያለበት በደረቱ መሬት ያዘ። የማደርገው ነገር ጠፍቶኝ ባለሁበት ተገትሬ ቀረው። ኮሎኔል ታሪኩ መሬት ያዝ ብሎ ጮኸብኝ። ሽጉጡን መዞ ቆሞ ነበር። በደረቴ ለጥ አልኩ። ትንሽ ቆይቶ ሁለት ቦምቦች ፈነዱ። ሸለቆው አስተጋባ። ምድርና ሰማይ የተደበላለቀ መሰለኝ። ከዚያ በኋላ ጸጥ አለ። ጥቂት ደቂቃዎች አለፉ። ቀደም ሲል አካባቢውን ለመቃኘት የሄዱት ወታደሮች በመተጋገዝ የቆሰሉ ሰዎች ተሸክመው መጡ። ኋላ እንደ ተረዳሁት የቆሰሉት ሰዎች ተቆርጠው የቀሩ የጠላት ወገኖች ነበሩ። ሦስቱ ቀደም ሲል ሞተዋል። የተቀሩት ሁለት ሰዎች ክፉኛ ቆስለው ያጣጥራሉ። ሳያቸው ዘገነነኝ። ሰውነታቸው በቦምብ ተጨማልቋል። ለመጀመሪያ ጊዜ የጦርነት አሰቃቂና አስቀያሚ ገጽታ ታየኝ። ሆዴ ክፉኛ ታወከ። ሰው እንዳያየኝ ዞር ብዬ መራራ ሐሞት እስኪያስመልሰኝ ድረስ አስታወቅኩ። ቀጥሎ የሆነው ነገር ነበር አደንዝዞ ያስቀረኝ። ክፉኛ ቆስለው የሚያጣጥሩትን ሰዎች በመርዳት ረገድ ሊደረግ የሚችል አንዳችም ነገር አልነበረም። ሥቃያቸው የከፋ ቢሆንም ሞት አልገላግላችሁም ብሎ ይተናነቃቸዋል። ኮሎኔል ታሪኩ ሽጉጡን መዞ በሁለት ጥይት ገላገላቸው። የሰው አንጎል ወጥቶ ሳይ የመጀመሪያ ጊዜ ነበር። ፈዝዤ ቀረው። ኮሎኔል ታሪኩ መጥቶ እስከሚያነጋግረኝ ድረስ የት እንደነበርኩ በእውን ይሁን ወይም በቅዠት ዓለም ውስጥ እንዳለሁ አላውቅም ነበር። እንዴት ነው እኮ ታሪክ የምትቀርጹት ባለኝ ጊዜ ነበር ወደ እውነት ዓለም የተመለስኩት። ከሰውነቴ ውስጥ ያለ የሌለ ፈሳሽ ነገር ተጨምቆ የወጣ ይመስል አያልበኝም ነበር። ሙቀቱ ምንም አልነበረም። የምሰጠውን መልስ አልነበረኝም። ቀጥለና ገና የባሰ ታያለህ። በጦር ሜዳ ሞት ምንም አይደለም። እንደ መተንፈስ ወይም እንደ መብላት ተራ ነገር ነው። የጦርነት መልክ አስቀያሚ ነው። ቢሆንም ዳግመኛ እንደማታስታውቅ ተስፋ አለኝ ብሎ ሳቀብኝ። እንደዚያ ማድረግ ነበረብህ አልኩት። ምን? ሰዎቹን? ወታደሮቹ ሰፊ ጉድጓድ ቆፍረው ሬሳዎቹን አፈር ማልበስ ላይ ነበሩ። ከመቼው ያንን የሚያክል ጉድጓድ እንደ ቆፈሩ ይገርማል። መሞታቸው አይቀርም ነበር። ከሚሰቃዩ ይሻላል ብዬ ነው። ሌላም ምክንያት ነበረኝ አለ። እንደምን ያለ? እንዳየሃቸው ሰውነታቸው ተቆራርጦ ነበር። ጎደሎ ሰውነት ይዞ ከመኖር መሞት ይሻላል። እውነት ይህን ታስባለህ? የለም፣ እኔ ኢትዮጵያን ነው የማስበው። አካል ጎደሎ የሆነች ኢትዮጵያን ማየት አልፈልግም እንዳለኝ ረዳቱ መጥቶ ወታደራዊ ሰላምታ ከሰጠው በኋላ የውሃ ሰዓት ደርሷል ጓድ ኮሎኔል አለው። የኮሎኔል ታሪኩ ረዳት የመቶ አለቃ ጠና ጋሻው ይባላል። በቅርብ ጊዜ ከተራ ወታደርነት በአንድ ጊዜ የመቶ እልቅና ማዕረግ የተሰጠው በዕድሜ ጠና ያለ ቆፍጣና ወታደር ነው። እጅህን አትስጥ፣ ጠላት ልብ ላይ ቁም፣ ማን ይፈራል ሞት የሚል ኃይለ ቃል ካፉ አይለይም። በጀግንነቱ ብዙ የጦር ሜዳ ሜዳዮች የተሸለመ ወታደር ነው። አብዛኞቹ የቀይንቡት ጦር አባሎች እንደሱ በልዩ ልዩ ጦር ሜዳዎች ባሳዩት ጀግንነትና በሰሩት ጀብዱ ልዩ ልዩ ሽልማት ያገኙ ምርጥ ወታደሮች ናቸው። ፊሽካ ተነፋ። ለንቅናቄ ተዘጋጁ። ሁሉም በአንድ ጊዜ ተዘጋጀ። ኮዳ አውጣ። ሁሉም ኮዳውን አውጥቶ በእጁ ይዞ ቆመ። ኮዳ ወደ አፍ።
ሁሉም ኮዳውን ወደ አፍ ይዞ ይጠብቅ ጀመር ጠጣ ወታደሩ ሁሉ ውሃውን ይጠጣ ጀመር ኮዳው መልስ ሁሉም ኮዳው መልሶ ከጎኑ ላይ ሻጠ ወደፊት ኮሎኔል ታሪኩ ወደ መኪናው ከመሄዱ በፊት እናንተ ጋዜጠኞች ውሃ በፈለጋችሁ ጊዜ ልትጠጡ ትችላላችሁ አለኝ ኮዳይን አውጥቼ ውሃ ጠጣው ሙቅ ነበር ቀዝቃዛ ውሃ በአይኔ ዞረ አንድ ጠርሙስ ቀዝቃዛ ውሃ ባገኝ የተጠየቅኩትን ዋጋ እከፍል ነበር በ1700 ሰዓት ሰፈር ተመርጦ አዳር እዚያው እንዲሆን ተደረገ 17ኛ ክፍለ ጦር የሰፈረበት ቦታ ነበር ትልቁ ግራር ላይ አምባሶይራ የሚል ጽሑፍ ተጽፎበታል መለስ ካለው ግራር ላይ ደግሞ ኒያላ የሚል ጽሑፍ ይታያል የበረሃ ሀረጎችን በማያያዝ የተሰሩት ዳስ መሳይ ነገሮች ላይ አምባሳደር ቻው ከረን የሚሉ የሆቴል ስሞች ተጽፈው ይነበባሉ ብቻም የሰው ልጅ ገሃነም ውስጥ ቢወድቅም ገነት መመኘቱ አይቀርምና ነገሩ ያሳቀኝን ያህል አሳዘነኝ ሰፈሩ በአንድ ጊዜ በወታደራዊ እንቅስቃሴ ተሞላ ዘቦች ቦታ ቦታቸውን ያዙ ሹካና ማንኪያ የሚል የመተላለፊያ ኮርት ተሰጠ ውሃ ቀዝቅዞ ለመጠጣት የሚደረገው ሩጫና ጥረት የሚያስደንቅ ነበር አንዳንዱ ኮዳውን በርጥብ ጆንያ አስሮ ከዛፍ ላይ ይሰቅላል ሌላው ኮዳው ወስዶ ከደረቅ ወንዝ ዳር አሸዋ ውስጥ ይቀብራል የመቶ አለቃ ጋሻጠና የኔን ኮዳ ወስዶ የት እንደሄደ አላውቅም ጋዜጠኞች እንደ እንቁላል የሚሰበሩ ይመስል የጦሩ አባሎች በሙሉ ሊንከባከቡን ይጥሩ ነበር አንዳንዶቹ ከንፈራቸውን በሐዘን እየመጠጡ ያዝኑልናል አሁን እንዲያው እዚህ ምን አመጣችሁ የሚሉ ይመስላሉ ፀሐይ ከመጥለቋ በፊት የረሻይዳ ብሔረሰብ አባሎች ከየት መጡ ሳይባል ተሰባስቦ በመምጣት ከጦሩ ሰፈር ትንሽ ራቅ ብላ በምትገኝ ገላጣ ስፍራ ላይ ተከማችተው ይታዩ ነበር ከግር ጥፍራቸው እስከ ራስ ጠጉራቸው በጥቁር ጨርቅ የተሸፈኑ ሴቶች ከወንዶቹ ኋላ ተቀምጠዋል ፊታቸው አይታይም አንድ የራሻይዳ ሴት በአስር ወይም በ12 ዓመቷ ከተዳረች በኋላ ከባሏ ሌላ ማንም ወንድ ፊቷን ሳይ ኖራት ሞታለች ሲባል ሰምቻለሁ ምግብ ስትበላም ሆነ ውሃ ስትጠጣ ተሸፍና ስለሆነ ባሏን ቢሆን ከንፈሯን አያይም ይባላል ምን ይመስሉ ይሆን የአንዷን ፊት ገልጬ ባየሁት የሚል ስሜት ቢያድርብኝም የራሻይዳ ባል የሚስቱን ፊት ገልጦ ያየበትን ወንድ እጅ በያዘው ሰይፍ ቆርጦ ሳይጥል አይመለስም የሚል ታሪክ ስላለ አንዱ የእጄን ዋጋ ቢሰጠኝስ በማለት ስሜት እንገትቼ ዝም አልኩኝ የቴሌቪዥን ፊልም አንሻችን የአንድን ሴት ፊት ገልጦ ለማንሳት ሲሞክር አይቼ ሮጬ እጄ ያዝኩት አንዱ የራሻይዳ ጎረምሳ ሰይፉን ለመምዘዝ ይዳዳው ነበር ወይም መሰለኝ ፊልም አንሻችንን አሸብር ዳርጌን ታሪኩን ሳጫውተው ደንግጦ የያዘውን የፊልም ማንሻ መሳሪያ ጥሎ ሊሮጥ ምንም አልቀረውም ወደ ጦሩ ፖለቲካ ኮሚሳር ጠጋ ብዬ እነዚህ ሰዎች ምን ሊፈልጉ ነው የመጡት ብዬ ጠየቅኩት የጦሩ ፖለቲካ ኮሚሳር ሻምበል ዋለልኝ ይርጋ ይባላል የወባ መድኃኒት አለኝ ምን ነው ሁሉም ታመዋል የለም አብዛኞቹ ከኪኒኑ ጋር ለሚሰጠው ውሃ ሲሉ ነው የሚመጡት በማለት መለሰልኝ ውሃ ማግኘት ምን ያህል አስቸጋሪ እንደሆነ ለመጀመሪያ ጊዜ ጭንቅላቴን መታኝ የሰው ልጅ በእንደዚህ ያለ የተረገመ ምድር መኖርን የሚመርጥበት ምድራዊ ምክንያት አልታየህ አለኝ ነገሩ ገረመኝ መጀመሪያውኑ የሰው ልጅ የሚኖርበት አካባቢ አልመሰለኝም ነበር የትና እንዴት እንደሚኖሩ የሳህል በረሃ እግዜር ብቻ ነበር የሚያውቀው በሌላ በኩል በአብዮታዊ ጦር ላይ ያላቸው እምነት ያስደንቀኝ ነበር ደረቅ ስንቅ ውሃና የወባ መከላከያ ኪኒን ከታደላቸው በኋላ ሻምበል ዋለልኝ ሴቶቹ ወደፊት እንዲመጡ ጋበዛቸው ፊት የተቀመጡት ወንዶች በመጀመሪያ ነገሩን እንደ ቀልድ በማየት እየተጠቃቀሱ ይስቁ ጀመር ሻምበል ዋለልኝ አምርሮ ሴቶቹ በግድ ወደፊት እንዲመጡ ለማድረግ ሲል ወንዶቹም አምርረው ተነሱ በራሻይዶች ልማድ ሴት ልጅ በምንም ሁኔታ ከወንድ ቀድማ አትሄድም ከወንድ ፊት አትቀመጥም ያልታሰበ ውጥረት ድንገት ተፈጠረ ኮሎኔል ታሪኩ መጥቶ ሁኔታውን ከተረዳ በኋላ ሻምበል ዋለልኝን ተዋቸው እንደ ልማዳቸው ይሁኑ ችግር መፍጠር የለብንም አለው ሻምበል ዋለልኝ እንዲህ አይነቱን ጎታች ባህል እያየን ዝም ማለት የለብንም እነዚህ ሴቶች ዘላለማቸውን የወንዶች ተገዢዎችና ባሪያ ሆነው እስከ መቼ ይኖራሉ ማንቃት አለብን የጦሩ አንዱ ተልእኮ ማንቃትና ማደራጀት ነው በማለት ለመከራከር ሞክሮ ነበር አዎ ጓድ አለ ኮሎኔል ታሪኩ በርጋታ ልክ ነህ ግን እንዲህ አይነቱ ነገር ጊዜ ይወስዳል
نقات سيبال كهزبو نقات اللينا وچي وين بلاي ليهون ايچلم نتبون يلقال واد نقات كيزي يوسدال كيزي نيت ايقال بقد ميون نگر يلم النسون لما نقات النسون ممسلا لبن لرات غاليت انا يقرقر رو مقب تسدن كقرقر رو مقبست شرو زغني وين ما تكل تمرت ومبلات يچالان كهولوم انجت كبتو ميفاوسو جن ميلي درافت نبر يبسو بتبتنو بسكوار تبتبتو كادره تنش سلمي فلا تنش موك يادرقال لراب لوهاتم لمتت من كيزين ميلي درافت هلا اللي تورميدا وماستاوكيا هولوم بسكوارنا بوها بتبتو ياكزك ازو ميلي درافت ليقابزن يرارات نبر كنتيبا كأمباسويرا نيالا كنيالا كرن إياله يكزك أزا ميلي درافت بغاب بيت أملقات جمروال كنتيبا بموتي يمماي لو التادرال نبرم بغيزي تنيان لبس جعما مولك إدلم كنج عما تولال تادرال تموتال بابنا جينت أسفرال سيكا فنججي أشواوز تنيو هلو مندني بجربو تنيتو كوكب يكوتر نبر يتراو سمايك ربي على مسلو التايان بيدك من يم انكل فن بيالي ياسالف كوت ماكلاوي هيوت باسابي مدى اني ملو اهون سندي لامر تكبري سندي مستد اقبتو لتكمت عباو راي لدتو كان سيتني متمارو كباتو اسراس من منغرو جميل مزعف مشلم بساك ايقلم ستو تاچنن الناس ببت انيايم من فلقون سايهون وداجو تاچن يمي فلقوتن اندقزو نفكاد اللاچو يستو تاكارد دوت كوم ለሰርክ ለምርቃት ለልደትና ለእንኳን ደስ ያላችሁ ዝግጅቶች በአገር ቤት ለሚገኙት ወዳጅ አዝማዶች ሊሰጡ የሚችሉ ስጦታዎችን የስጦታ ካርድ.com በቀላሉ ካሉበት ሆነው ገዝተው መላክ እንዲችሉ የሚያደርግ ዘመናዊና አስተማማኝ መንገድ እነሆ ይሎታል። ከድረ ገጻችን የስጦታ ካርድ.com የሚገዙት የስጦታ ካርድ በአገር ቤት ለሚገኙት ወዳጆች በፍጥነት ደርሶ የሚፈልጉትን የስጦታ ካርድ አዲስ አበባ ፒያሳ ራስ መኮንደሌ ከሚገኘው ኤሌክትሮ ሙዚክ ከተሰኘው ወኪላችን መምረጥና መውሰድ ያስችላችኋል። በተጨማሪም በአገራችን ለመጀመሪያ ጊዜ ለአንድ አመት የሚያገለግል የጤና ካርድ ከ25 ዶላር ጀምሮ አዘጋጅቶ ይጠብቃቸዋል። ተጨማሪ መረጃ ቢያስፈልጉት በድረ ገጻችን የስጦታ ካርድ.com ወይም ሚሊየን ኢንክ ከዚያም gift shop በመግባት ይመልከቱ። ይሞክሩ ለምርጫው ይቆራሉ። የስጦታ ካርድ.com የስጦታ ካርድ.com